ጤና ይስጥልኝ ውድ ተመልካቾቻችን፣ በአማራ ክልል ከሚገኙ ተማሪዎች መካከል በ2017 ዓ.ም የትምህርት ዘመን የተመዘገቡት ከ20% እንደማይበልጡ ተመልክቷል። ይሄ ማለት ወደ 7 ሚሊዮን የሚጠጉ ተማሪዎች ትምህርት መጀመር ቢኖርባቸውም እስካሁን የተመዘገቡት ግን ከ1.5 ሚሊዮን የማይበልጡ መሆናቸውን የተገለጸው። ይሄ እንግዲህ ከጸጥታ ችግር ጋር በተያያዘ እየተገለጸ ነው የሚገኘው እና ይህንን በተመለከተ በፋኖ ተቆጣጥሮ በያዛቸው በርካታ ቦታዎች የሚገኙ ተማሪዎችም እንደዚሁ ትምህርታቸውን አልጀመሩም። ፋኖም ተማሪዎቹ ትምህርት መጀመር የለባቸውም የሚል አቋም እንዳለው እየተነገረ ነው። በዚህ ጉዳይ ላይ ልናነጋግረው አንድ የፋኖ አመራር ጋብዘናል። ያው በተደጋጋሚ በኤምኤስ በመቅረብ ይታወቃል። የአማራ ፋኖ በሸዋ የህዝብ ግንኙነት ኃላፊ የሆነው ፋኖ አብደላ እንድሪስ ነው። ፋኖ አብደላ፣ የአማራ ፋኖ በሸዋ እዝ እንደዚሁም ሌሎችም ፋኖዎች ምናልባትም ተመሳሳይ አቋም ካላቸው ይህንን አቋም ለምን እንደወሰዱ ያው ያብራራልናል። በጣም ነው የማመሰግነው ፋኖ አብደላ። ያው እንግዲህ በመግቢያ ላይ እንደተናገርኩት በርካታ ተማሪዎች ዘንድሮም ትምህርታቸውን አይቀጥሉም፣ ፋኖም ትምህርት እንዲጀመር ፍላጎት እንደሌለው እየተነገረ ነው እና በእናንተና በሌሎችም ፋኖች ምናልባት በኩል ያለው አቋም ይታወቅ ከሆነ የእናንተ አቋም ምን ይመስላል? አመሰግናለሁ ፋሲል። እንግዲህ ምንድን ነው ትምህርት እንዳይጀመር ይፈልጋሉ የሚለው ነገር ይስተካከልና በአማራ ክልል ትምህርት ለመጀመር አስቻይ ሁኔታ ስለሌለ አስቻይ ሁኔታ እንጂ የመከልከል የመፈልጋል እንዳልሆነ ለማለት ነው። ከዛ በፊት ግን መታየት ያለባቸው ነገሮች ይኖራሉ። በ2016 ዓ.ም ትምህርት ዘመን ተማሪዎች ተምረዋል ማለት መባል በሚቻል ደረጃ አይደለም ያለፈው። ኦልሞስት ትምህርት ተስተጓጉሎ ነው የቆየው ማለት ነው። ሆኖ ሆኖ ይሄ በየት ነው ሸዋ ነው ወይ ወይስ እንዴት ነው ብለህ ለጠየቀኝ ይህንን መግለጫ ከሁለት ሳምንት በፊት የአማራ ፋኖ በጎጃም እና አርበኛ ዘመነ ካሴ የሚመራው ማለት ነው፣ የአማራ ፋኖ በጎንደር አርበኛ ባየቀን ነው የሚመራው፣ የአማራ ፋኖ በወሎ ለዋርካው ምሬ ወዳጆ የሚመራው፣ እንዲሁም ደግሞ የአማራ ፋኖ ሸዋ እዝ ጋራ በመሆን በስክሪፕት በጽሁፍ ደረጃ አንድ ጠንከር ያለ መግለጫ አውጥተን ነበር። እሱ መግለጫ ይዘቱ ምንድን ነው? ትምህርትን ስርዓቱ እንደ ዶላር መለመኛ ተጠቅሞበታል፣ ሀገር ተረጋግቷል፣ ክልሉ ተረጋግቷል ብሎ የገንዘብ ማግኛ ዘዴ አድርጎታል። ይሄ ደግሞ ልክ አይደለም። ክልሉ የክልሉን ተጨባጭ ሁኔታ ያላማከለ ሪፖርት በማውጣት አማራ ክልል ሰላም እንደሆነ፣ ህጻናትም በትምህርት ገበታቸው ላይ እንደሚገኙ፣ አስፈላጊው መንግስታዊና የፓርቲ መዋቅር እንዳለ አድርጎ የሚደረግበት አንዱ ትምህርትን እንደ መሳሪያ እየተጠቀመበት በመሆኑ ይሄ ልክ አይደለም የሚል በመሪዎች ደረጃ መግለጫው ተዘጋጅቶ ወጥቶ ነበር ማለት ነው። እንዲሁም ደግሞ ከሶስት ቀን በፊት የአማራ ፋኖ እነዚሁ አደረጃጀቶች ማለት ነው የአማራ ፋኖ በጎጃም ህዝብ ግንኙነት ምክትል መምሪያ ኃላፊ፣ የአማራ ፋኖ በጎንደር የህዝብ ግንኙነትና ሚዲያ ክፍል ኃላፊ፣ እንዲሁም ደግሞ እኛ ጋር የአማራ ፋኖ ሸዋ እዝ እንዲሁም እኔ ተገኝተን ነበር። በአጋጣሚ የአማራ ፋኖ በወሎ ህዝብ ግንኙነት መምሪያ ኃላፊው ፋኖ በፈንታው አልተገኘም። ሶስታችን ሚዲያ ብሪፊንግ ወይም ጋዜጣዊ መግለጫ በርካታ ሚዲያዎች በተገኙበት ጋዜጣዊ መግለጫ ሰጥተን ነበር ማለት ነው በዚህ ጉዳይ ላይ እና ይሄ ሸዋ ውስጥ ያለ ብቻ ሳይሆን በሁሉም ግዛቶች ላይ ነው ማለት ነው የታየው። ይህንን እንግዲህ ምንድን ነው አሁን የኛ የመጀመሪያው የሁኔታ ትንተና ነው የሰራ ነው። በአማራ ክልል ላይ የ2016 የትምህርት ዘመን አፈጻጸም ምን ይመስል ነበር? ያስ እንዴት አለፈ? እንዴትስ ተገመገመ? የሚለው ገምግመናል። ራታችን በየግዛቱ ማለት ነው ጎንደር ግዛት፣ ወሎ ግዛት እና ጎጃም እንዲሁም ሸዋ ግዛት ላይ ከገመገምም በኋላ የ2017 ዓ.ም ያን መነሻ አድርጎ ትምህርት ማስጀመር እና ማስተማር የሚያስችል አስቻይ ሁኔታ አለ ወይ ብለን ይህንን የግምገማችን አርዕስት አድርገን የነበረው በእኛ ግምገማ ግን የ2017 ዓ.ም ከቅድመ አንደኛ ደረጃ ወይም እስከ ኬጅ የምንለው ማለት ነው እስከ ኮሌጆች ድረስ ለማስኬድ የሚያስችል አስቻይ ሁኔታዎች ባለመኖራቸው ይሄ ነገር ፖዝ ሆኖ መቆየት አለበት የሚለውን ውሳኔ ላይ በመድረስ ነው ማለት ነው። እነዚህን እገዳዎች፣ ክልከላዎች ቢቆይ ብለን ያልነው ከምን አንጻር ነው ካልከኝ በሶስት ነገሮች ነው እኛ የመዘን ነው ማለት ነው። አንደኛው ከትምህርት ቤት ፋሲሊቲ አኳያ፣ ሁለተኛው ትምህርት ማህበረሰቡ ደህንነት አንጻር፣ ሶስተኛው እና የመጨረሻው ከባለድርሻዎች አካላት ጋራ ተሳትፎ ጋራ ያለውን እንደ መመዘኛ አድርገን ነው የተጠቀምነው ማለት ነው። በእነኚህ መመዘኛዎች ሲታይ ልክ አይደለም የሚለውን ነው ያየ ነው። ለምሳሌ የመጀመሪያውን ባነሳልህ ትምህርት ቤቶቹ ትምህርት ለማስጀመር ከፋሲሊቲ አኳያ ወይስ ትምህርት ቤቶቹ ከደህንነታቸው አኳያ ተማሪ ማስተናገድ የሚችሉበት ደረጃ ላይ ነው የሚለውን ስናይ በእኛ በኩል ጤናማ ሆነው አላገኘንም። ለምሳሌ ያህል ብጠቃቅስልህ አንደኛ የትምህርት ተቋሞቹ ምንድን ነው አብዛኞቹ ማለት ነው ራሱን መከላከያ ብሎ የሚጠራው ኃይል ወይም የጥምር ጦር የምንለው ኃይል በገባባቸው ሁሉ ትምህርት ቤቶችን አውድሟቸዋል ማለት ነው። ለምሳሌ ወንበሮችን በገባበት ተቋማት ሁሉ እንደ ካምፕ አድርጎ ስለሚጠቀም ወንበሮቹን እንደ ማገዶ እየፈለጠ የተጠቀመበት ሁኔታ ነው ያለው ማለት ነው። ብዙዎቹ ጋር ወንበሮች ሙሉ በሙሉ የወደሙበት ሁኔታ ነው ያለው። ሌላው ቢሮዎች በቢሮዎች ያሉ የአስተዳደር ቢሮዎች
ሙሉ በሙሉ ጠፍተዋል። ሰነዶቹም በተመሳሳይ ተቃጥለዋል እና ለመኝታ ለብርድ መከላከያ በማድረግ ኢቭን የፋይናንስ ክፍል ሰነዶች ጭምር ሙሉ በሙሉ የወደሙበት ሁኔታ ነው ያለው። ኮምፒውተሮች በሃይስኩል አካባቢ እንዲሁም በአንደኛ ደረጃ አካባቢ ያሉ ኮምፒውተሮች እነዚሁም ሙሉ በሙሉ ተዘርፈዋል። የተሻሉ የሚባሉት ኮምፒውተሮችም እንደዚሁ ተዘርፈው ተጭነው የሄዱበት ሁኔታ ነው ያለው። ሌላው አጥሩ ለደህንነቱ የተጠበቀ ነው ወይ ብለን ስንል አጥሩንም እንዲሁ ወደ ማገዶ ተቀይሮ ፈራርሶ ምድረ በዳ የሆኑበት ሁኔታ ነው ያለው። ሌላው ነገር የመጽሐፍት ጉዳይ ሲነሳ መጽሐፍቶቹም የጠፉበት ነው። ሁለተኛው ከዚህ ጋር የሚያያዘው የአዲሱ ትምህርትና ስልጠና ፖሊሲ እንደተከለሰ መጽሐፍቶች ተቀይረው ነበረ። እነዛ መጽሐፎች በአግባቡ አልደረሱም ማለት ነው። አልደረሱም በሶፍት ኮፒ ምናምን እየተደረገ ነው መምህራን የሚያስተምሩባቸው። እነዚህ መጽሐፎች የመጡትም ተቃጥለዋል፣ የቀሩትም ቢሆኑ የሌሉበትና ወደዚህ ወደሚፈለገው ቦታ ለማድረስ የሚያስቸግሩበት ሁኔታ ነው ያለው። በጥቅሉ በርካታ የትምህርት ተቋማት ሙሉ በሙሉ ፈርሰዋል፣ ግማሹም ደግሞ እንዲሁ በችግር ውስጥ ያሉበት ሁኔታ እንዳለ ነው እኛ ያየ ነው። በሌላ አኳያ የዚህ ባለድርሻ አካላት ርብርብ የሚባል ነው ማለት ነው። የባለድርሻ አካላት ስንል እንግዲህ ትምህርት ማህበራዊ ተቋም ነው እንደምታውቀው አንተ። ትምህርት ላይ እያንዳንዱ አካል የማህበረሰብ ክፍል እንጌጅ ያደርጋል በተለያየ መንገድ ማለት ነው። እነዚህ የትምህርት ማህበረሰቡን በትክክል ለማስኬድ ከተፈለገ የሚሳተፉ አካሎች አሉ። ለምሳሌ ኤንጂኦስ ይሳተፋሉ። ኤንጂኦስ እነዚህን በርካታ በህፃናት ላይ የሚሰሩ አሉ፣ በትምህርት ላይ የሚሰሩ አሉ፣ በአካባቢ ደህንነትና ጥበቃ ላይ የሚሰሩ አሉ። እነዚህ ኤንጂኦዎች እንኳን እንደኛ ሀገር ባለ ደሃ ሀገር እንኳን እንደኛ ክልል ባለ በጦርነት እና በተለያየ ነገር የተጎሳቆለ በተለያየ የሚሰሩበት ነው። ዛሬ ግን እነዛ ኤንጂኦዎች ገብተው ይህንን አክት የሚያደርጉበት ነገር የለም፣ የደህንነት ዋስትና ስለሌለ ኤንጂኦዎች ሙሉ በሙሉ በሚባል ደረጃ ከአማራ ክልል ወጥተዋል ማለት ድጋፍ ሰጪ አካላት። ስለዚህ እነዚህ አለመኖር በበርካታ ሁኔታ ስለሚያሳስብ አንዱ ይሄ ነው። ሁለተኛው እነዚህ ፔሬንትስ የምንላቸው ፔሬንትስ የወላጆች ተሳትፎ ማለት ነው። ወላጆች እዚህ የሚሳተፉበት እድል የለም። ምክንያቱም አሁን ባለው ሁነት ማህበረሰቡ ለትምህርት ሳይሆን ልጆቼ ሞቱ ወይ ዛሬ ደህና ዋሉ ብሎ የሚያስብበት እንጂ ልጄን ትምህርት ይማር ላግዝ ልርዳ የሚልበት ሁኔታ የለም ማለት ነው። ሌላኛው የጋቨርንመንት የምንለው ማለት ነው መንግስታዊ መዋቅር የምንለው በአማራ ክልል ሙሉ በሙሉ ቅድም ለመጥቀስ እንደሞከርኩት ፈርሷል። የፓርቲም በለው የምንም በለው በትምህርት ስራ ላይ ግን የመንግስት ተሳትፎ ዲተርሚናንት ፋክተር ነው፣ በጣም የግድና አስፈላጊ ነው ማለት ነው። የፋኖ ስርዓት ገና እየተመሰረተ ያለ ነው፣ መዋቅር እየተዘረጋ ያለ ነው። ይሄ ባለበት ግን መንግስት እንቅስቃሴ በማያደርግበት መንግስታዊ ተቋም በፈረሰበት ትምህርትን ላስኪድ ብሎ ማለት ይህን ያህል የሚያመጣው ለውጥ የለም ማለት ነው። ስለዚህ ትምህርትን የሚመራው በዋናነት በባለቤትነት ይዞ ባለሙያዎችን አቀናቸው የሚመራው የመንግስት የምትለው ነገር በክልሉ የፈረሰ በመሆኑ እሱን ነገር ማስኬድ አልተቻለም ነው። ሌላው የኮሚኒቲ ኢንጌጅመንት የምንለው ወይም ማህበረሰባችን ተሳትፎ አጠቃላይ የሃይማኖት ተቋማት ሊሆን ይችላሉ፣ የሀገር ሽማግሌዎች ሊሆን ይችላሉ። በአጠቃላይ ትምህርት ባለበት ትምህርት ተቋማት ባለበት ሁሉ እነዚህ ሙሉ ማህበረሰቡ የሚሳተፍበትም እድል የለም ማለት ነው። ስለዚህ ይሄ ባለበት ከዚህ ከባለድርሻ አካላት ተሳትፎ ጋር ስለማይኖር ይሄ አንዱ እንደ ችግር ብሎ ሌላውና መሰረታዊ ጉዳይ ከደህንነት አንጻር የሚታይ ነው። ቅድም ለመጥቀስ እንደሞከርኩት ከደህንነት አንጻር ትምህርት ቤቶች ላስቲር በባለፈው 2016 የትምህርት ዘመንን ብናይ አብዛኛዎቹ ትምህርት ቤቶች የዞን ከተሞች ላይ ጭምር አንደኛና ሁለተኛ ደረጃ ትምህርት ቤቶች የጦር ካምፕ ሆነው ነው የከረሙት። ትምህርት እንኳን አለ ከተባለ አራት ብሎኮች ካሉ ሁለቱ ብሎኮች ጦር ካምፕ ይሆናሉ። ወታደራዊ ምንድን ነው ማደሪያ ማረፊያ የሆኑና ሌሎቹ ክላሶች ውስጥ አጣባቸው አስተምሩ ቀላቅላቸው ነው ሲባል የከረመ። ትምህርት በባህሪው ደግሞ ምን ይፈልጋል? የግድ ምንድነው ሴፍቲ ይፈልጋል። ደህንነት ከረብሻ እና መሰል ነገሮች ነፃ መሆን ያስፈልጋል ማለት ነው። ስለዚህ ምንድነው አንድ ወታደር መሳሪያ ደግኖ እያየ ህፃንን ተማር ብትለው ሊማር አይችልም። ህፃናት በባህሪያቸው የዋይት ፔፐር ናቸው። ስለዚህ ኢሚዲየት የሚያደርጉት እዛ የሚያስፈራው ነገር ላይ ነው፣ ስለ መሳሪያው እንጂ ስለ ትምህርት የሚረዱበት ሁኔታ የለም። ስለዚህ ትምህርት ቤቶች እንዲያውም በጣም የሚወገዘው ትምህርት ተቋማት ከማንኛውም ወታደራዊ እንቅስቃሴ በጣም በሰፊ ርቀት ላይ እንዲሆኑ ነው ትሪት የሚደረገው ወይም ደግሞ ሪከመንድ የሚደረገው ግን እኛ ጋር እሱ አልሆነም። ስለዚህ የትምህርት ቤቶቹ ሁኔታም ወደ ጦር ካምፕነት የተቀየሩ በመሆኑ ይህም እንደ አንድ ችግር ነው ማለት ነው። በሌላ በኩል የመምህራን ርዕሰ መምህራን ሱፐርቫይዘሮች እና የትምህርት ጽህፈት ቤት ባለሙያዎች እንዲሁም የትምህርት ማህበረሰቡ ተንቀሳቅሶ የሚሰራበት ዋስትና የሚሰጠው አካል የለም፣ ዋስትና የሚሰጠው የለም። ለምሳሌ ግን እንዳልኩ ትምህርት ከፊ በሰፊው ክትትልና ድጋፍ ይፈልጋል። አንድ የወረዳ ትምህርት ጽህፈት ቤት ባለሙያ ሄዶ ለመደገፍ እንኳን እድል የለው። የትምህርት ቤት ርዕሰ መምህር ሄዶ ለመገናኘት እድል የለው። መምህራን ተንቀሳቅሰው እድል የለ። እዚህ ከርመው እንኳን እኛ ጋር ለምሳሌ እኛ በተቆጣጠር ነው ከርመው ወደ ወረዳ ደሞዝ ሊከፈሉ ወደ ዞን ከተሞች ሲሄዱ የፋኖ ናቸው የፋኖ ተወካሽ ናቸው በማለት በስራ ማዋከብ ስርዓት ድብደባና ግድያ ይፈጸማል ማለት ነው። ስለዚህ ስርዓቱ ዋስትና የሚሰጥ የለም ማለት ነው። በትምህርት ማህበረሰቡ አንዱ ይሄ ነው። በሌላ መንገድ የስርዓቱ ያልተገደበ ወይም ደግሞ
ይሄ ልጓም የለሽ ወይም ደግሞ ይሄ ረብ የለሽና ምንድነው የሚባለው ለህዝብ የማያስብ በመሆኑ መምህራንም በተለያየ ጊዜ ተማሪዎችን ይጨፈጭፋል። ለምሳሌ ባለፈው አመት ከተደረጉ የድሮን ጥቃቶች በርካቶቹ ከ80% በላይ የሚሆኑ ትምህርት ተቋማት ላይ እና መምህራን ላይ ጉዳት የደረሰብን ነው ማለት ነው። በድሮን ተማሪውን ሲያይ ፋኖ ነው ብሎ የሚጨፈጭፍበት ሁኔታ ነው ያለው። ስርዓቱም እንደምታውቀው የብልጽግና ስርዓት አማራ ጠል በመሆኑ የተሰበሰበ ሰው ሁሉ አንድ ጋር ሰብሰብ ብሎ የሚማር የሚሆን ቤተክርስቲያን የሚያከብር የሚሆን አብሮ ለማህበራዊ ሁነት የተንቀሳቀሰ የሚሆን ፋኖ ነው በሚል ልጓም በሌለው መንገድ ፍጹም ጭካኔና ክፋት በተሞላበት መንገድ ምን ያደርጋል ማለት ነው? የድሮንና የከባድ መሳሪያ ጥቃት እያደረሰ ነው። አሁንም የቀጣይ እቅዶቹም እኛ ቀድመው ደርሰውናል። በጣም ሰፊ የሆነ በጣም የተጠናና በርካታ የድሮን ጥቃት እንዳለ እናውቃለን። ለዚህም ደግሞ ትምህርት ተቋማትን እንደሚያደርግ ነው የምናውቀው። ተማሪዎች የተሰበሰቡበት ካለ አርሶ አደር የሚሆን ለቅሶ የሚሆን ቤተክርስቲያን የሚሆን መስጊድ የሚሆን ሰዓቱ ፋኖ ነው በሚል ይህንን ጥቃት ሊሰነዝር እንደሆነ እኛ መረጃ አለን። ስለዚህ ለማህበረሰቡ አብስተን ስለምንጨነቅ ይህንን እንዳን እንወስደዋለን ማለት ነው። ስለዚህ ጥቃት ይሰነዝራል። ለዚህም ደግሞ ዋስትና የሚወስድ የለም። የሚገርምህ እኔ ትናንትናና ዛሬ አብዛኞቹን የወረዳ ትምህርት ጽህፈት ቤት ባለሙያዎች ኃላፊዎች ጋር ኮሚኒኬት አድርጌ ነው። ትምህርት ባይዘጋ ሰኪላር ነው ምናምን፣ እሺ ዋስትና ትወስዳላችሁ ወይ? ትምህርት ቤት ላይ ምንም እንደማይደረግ ደብዳቤ መጻፍ ትችላለህ ወይ? በስም አውጥተህ አንተ ባለሙያ ከሆንክ ኃላፊ ከሆንክ ምንም አይፈጠር ብለህ ዋስትና መስጠት ትችላለህ ወይ? አንድም መምህር ላይ፣ አንድም ተማሪ ላይ፣ አንድም ትምህርት ቤት ላይ የድሮንና የከባድ መሳሪያ ጥቃት እንዳይሰነዘር ዋስትና መሆን አለብህ ወይ ብለህ ስትጠይቀው መልስ የሚሰጥ የለም። ስለዚህ እነዚህንና መሰል ነገሮችን ደማምረን ስናያቸው 2017 ዓ.ም የትምህርትን ለማስኬድ ምንም አይነት አስቻይ ሁኔታ ስለሌለ የዚህ አመት ትምህርት አስቻይ ሁኔታ በነገራችን ላይ አመቱን ሙሉ አይደለም የሚዘጋው፣ አስቻይ ሁኔታ እስከሚፈጠር ድረስ ብቻ። አስቻይ ሁኔታ ጥቅምት ላይ ከተፈጸመ ከተገኘ ህዳር ላይ ከተገኘ ታህሳስ ላይ ጥር ላይ ከተገኘ አስቻይ ሁኔታ በተገኘ ሰዓት እንደምናደርግ ግን እንዴት ይገኛል አብደላ አሚን፣ አሁን ባለው ሁኔታ እንዲህ በአጭር ጊዜ ውስጥ ሰላም የሚመጣበት ሁኔታ ያለ አይመስልም። እና ተማሪዎች ደግሞ በዚህ እድሜያቸው ትምህርት መማር ሲገባቸው ነው ትምህርቱ ካለፋቸው በትውልዱ ላይ የሚያመጣው ተጽዕኖም ቀላል አይደለም፣ በራሳቸውም ህይወት በመጪውም ትውልድ ላይ እና ኢብን የአማራን ህዝብም የሚገለው ነው የሚሆነው። የተማረ ኃይል እንዳይኖረው ያደርገዋል። በአጠቃላይ በህዝቡ ላይ የሚያመጣው አሉታዊ ተጽዕኖ እጅግ በጣም ከፍተኛ ነው። ያው ይሄ ለአንተ አልነግረህም። ሶ ቶሎ ሰላም በማይመጣበት ሁኔታ እንዴት ነው ይሄን ችግር መቅረፍ የሚቻለው? ተማሪዎች ተገቢውን ትምህርት እንዲያገኙ ማድረግ እንዴት ይቻላል? እኔ የምለው መንግስት ትምህርት የማስጀመር ፍላጎት ካለው ቢያንስ እናንተ ተቆጣጥራችሁ ባላችሁባቸው ቦታዎች ላይ ከእናንተ ጋር ተነጋግሮ ወይም ጦርነቱ ከትምህርት ቦታዎች እንዲርቅ አድርጎ ድሮን ጥቃት ምናምን የተባሉት ነገሮች እንዳይፈጸም ከመንግስት ጋር ተነጋግሮ ትምህርት ለማስጀመር አይቻልም ወይ? በመንግስት በኩልስ ይሄ ፈቃደኝነቱ የለም ወይ? ለማነጋገርስ ሞክራችኋል ወይ? ለምሳሌ አሁን አርሶ አደሩ ማዳበሪያ ባጣበት በዘር ወቅት የግድ አማራጭ ስላልነበረ ማዳበሪያው መጣ፣ ፋኖ በአንዳንድ ቦታዎች ላይ አከፋፈለ። አሁንም ተማሪው እንዳይጎዳ በተለይ የአንደኛ ደረጃ ተማሪዎች እንዳይጎዱ ከአካባቢው መንግስት ባለስልጣናት ጋር ተነጋግራችሁ ተማሪዎች መጽሐፍ የሚያገኙበትን እና ባለው ፋሲሊቲ የሚጀምሩበትን ሁኔታ ለማመቻቸት ወይም በዛ መልኩ ችግሩ ለመቅረፍ አልሞከራችሁ? በመጀመሪያ ደረጃ ከዚህ ከግብርና ከጤና ጋራና መሰል ነገሮች ጋር የትምህርት እንትን አይገናኝም። ፋሲል የምትይዘው ትምህርት በባህሪው ማህበራዊ ተቋም ነው። ቅድም የጠቀስኩልህ ነገሮች እኮ አሉ። ቅድም የጠቀስኩልህ በርካታ መመዘኛዎች አንድን ትምህርት ቤዚካሊ አትሊስት ሚኒመም ሪኳየርመንት ሊሆኑ የሚገባቸው ነገሮች ናቸው። እነዚህ የጠቀስኩልህ በማክሲመም ሳይሆን በጣም በጣም ፍሮም ዘ ስክራች ከዜሮ ጀም በጣም ትንሿ መስፈርት ነች። ቅድም ያልኩ እነዚህ ትንሾቹን ነው አላሟላም እያልኩ ያለሁት። ሁለተኛ ነገር ስርዓቱ እኮ ታማኝ አይደለም ለመነጋገር አይደለም ቃሉን ሊጠብቅ ምናምን ምንም እኮ እንትን የሚል አይደለም፣ የሚታመን አይደለም። በቃ የወመኔ አይነት አካሄድ እኮ ነው የሚከተለው። ላስቲር እኮ እየነገርኩ ነው። በጣም ከ90% ኦልሞስት እንደዛ የሚሆነው የተፈጸመው ትምህርት ተቋማት ላይ ነው ጥቃት የተሰነዘረው። ሁለተኛ መምህራን የዚህ ጥቃት ተጋላጭ ነበሩ፣ ኤክስፖዝድ ሆነው የነበሩ እነሱ ናቸው። በሶስተኛ ደረጃ እኔ ራሱ ባለሁበት አምና 2-3 ወረዳዎችን እያስተዳድር ነበር። ትምህርትን ስንደግፍ መጽሐፍ እንኳን እንዲያመጡልን እየከፈልን እንኳን የመንግስት እንትን እያለ መኪና እያለ ራሱ የክዘና የክልሉ አለ እሱን እንኳን ለማድረግ ፈቃደኞች አልነበሩም። ህዝብ ከሰጠን ገንዘብ ላይ እየከፈልን ነበር መጽሐፍ ስናስጭን የነበረው። የትምህርት ፋሲሊቲን ከዞን ክዘና ጣቢያ ወደ ወረዳዎች፣ ከወረዳዎች ወደ ትምህርት ቤት ስናደርግ የነበረው በግላችን እየከፈልን ነበረ ለጽንፈኛ አስኪድም በሚል ማለት ነው። ሁለተኛውና መሰረታዊ ጉዳይ አሁን በአማራ ክልል መንግስት የሚባል ነገር የለም ነው። በቃ መንግስት የሚባለው ባለፈን ብያለሁ፣ ከሶስቱ ከህግ አውጭ፣ ከህግ ተርጓሚ፣ ከህግ አስፈጻሚ አኳያ ከመዘን ነው የመንግስትነት ባህሪ የሌለው ነው። አሁን ባለው ሁኔታ መነጋገር የምችለውም አይደለም። ከመንግስትነት ባህሪ ወርዶ ወደ ኤጀንትነት ወደ ኤጀንሲነት የተቀየረ ነው።
ካለም ባህር ዳር ከተማ ላይ የሆነ ቢሮ ውስጥ ያለ የኦሮሞማ ወኪል ነው። ለአማራ የሚቆረቆር አይደለም። የአማራ የሚባል መስተዳደር፣ የአማራ የሚባል መንግስት የለም። ካለም ማነው የሚባል አንድ ግለሰብ አለ፣ ስሙ ጠፋኝ። እነ ሽመልስ አብዲሳና አዳነች አቤቤ ወይም አብይ አህመድ ያስቀመጡት የኦሮሞማ ኤጀንት ነው፣ አማራን የማይወክል ነው። አረጋ ከበደ የሚባል ሰውዬ የአማራ ክልል ፕሬዚዳንት ሳይሆን የአማራ ክልል ህዝብ መሪ ሳይሆን የኦሮሞማ ተወካይ ወይም ደግሞ ኤጀንት ነው። በኤጀንሲነት ያለ ነው። መንግስታዊ ስርዓቱን ፈርሷል። አሁን ኤጀንሲ ብቻ የቀረበት ሁኔታ ነው ያለው ማለት ነው። ስለዚህ አሁን በዚህ ባለው ሁኔታ ከማንም ጋር መነጋገር የሚቻል አይደለም። ተነጋገርኩ እንኳን ብትል ይሄ ስርዓት ለመነጋገር አንደኛ ፈቃደኛ አይደለም፣ ሁለተኛ በትውልዱ ላይ መነጋገር ስል ለድርድር ምናምን አይደለም፣ በዚህ በትምህርት ላይ ለመነጋገር ፈቃደኛ አይደለም። ምክንያቱም አንዱ እኛ ከምንታገልባቸው መሰረታዊ ጉዳዮች አማራ ፋኖ በሁሉም አደረጃጀት ከሚታገልባቸው ጉዳዮች ውስጥ ላለፉት 30 እና 40 ዓመታት የአማራ ህዝብ የደረሰበትን የትምህርት መገለል ወይም ደግሞ ኢንተሌክቹዋል መርጂናላይዜሽንን ስቴብል ማድረግ ማረጋጋት ነው፣ ወደ ሰላማዊ መንገድ ማምጣት ነው። ላለፈው 30 ምናምን ዓመት የአማራ ህዝብ በትምህርት ዘርፉ በጥራት በለው በሽፋን በለው በተደራሽነት የተገፋው አንዱ እሱ ነው። ምሁራኑን በማሳጣት የተማረ ጠያቂ ትውልድ እንዳይኖር በጥላቻ ይሄ እንዲቀየር እንፈልጋለን። ስንፈልግ ግን ለዜጎቻችን፣ ለአማራ ህጻናት፣ ለመምህራን ዋስትና በሚሰጥ መንገድ መሆን መቻል አለብን። ይሄ ስርዓት ግን ተነጋግረን የሚሆን አይደለም። በነገራችን ላይ ዘንድሮ አይደለም ትምህርት የተቋረጠው፣ ላስቲርም የተቋረጠ ነው። ዝም ብሎ ፎር ዘ ሴክ ኦፍ ሪፖርት እና ለአለም ባንክ እና ለአይኤምኤፍ ፍራንክ መለመኛ ካልሆነ ትምህርት ላስቲርም የለም። እሺ እናንተ ነው እናንተ ሰፊ ቦታ ነው የተቆጣጠራችሁት፣ ሰፊ ህዝብ ነው የምታስተዳድሩት። በያዛችኋቸው ቦታዎች በራሳችሁ መንገድ ኦኬ፣ መጽሐፍትንም በመግዛት ሊሆን ይችላል። ተማሪዎች ቢያንስ ፊደል እንዳይረሱ አትሊስት ሙሉ በሙሉ እንዲያው በቃ ከትምህርቱ ዓለም እንዳይገለሉ በዛ አካባቢ ያለውን ሪሶርስ ተጠቅማችሁ ህዝቡን አስተባብራችሁ በራሳችሁ መንገድ ተማሪዎችን ለማስተማር ጥረት እያደረጋችሁ ነው ወይስ እንደው ሙሉ በሙሉ ተማሪዎች ትምህርት የሚባለውን ነገር ሙሉ በሙሉ ከትምህርት ጋር እንዲፋቱ ነው እየተደረጉ ያሉት? እናንተ በያዛችኋቸው ቦታዎች የራሳችሁ ትምህርት እንዲጀመር ምን አይነት ስራዎችን ነው የምትሰሩት? እንዳልከው አደጋ አለው፣ የደህንነት የምኑ የምኑ ሁሉ አደጋ አለው። የጠቃቀስካቸው ነጥቦች በሙሉ ተቀባይነት ያላቸው አሳማኝ ነጥቦች ናቸው። ግን ደግሞ ተማሪዎች ሙሉ በሙሉ ትምህርት መርሳት ስለሌለባቸው ቢያንስ በጥናት ኮሚቴ ሊሆን ይችላል፣ በተለያዩ መንገዶች ትምህርቶች ለተማሪዎች መሰጠት አለበት እና በዛ በኩል ምን ስራ እየሰራችሁ? ፋሲል፣ ቅድም እኮ ብያለሁ፣ ስርዓቱ እኮ ይኸውልህ እንኳን በመደበኛ ደረጃ ለቅሶ ላይ ድሮን ጥሎ እየፈጀ ነው እያልኩ እኮ ነው። የአብነት ተማሪዎች እንኳን አይደለም እንደዚህ ሰብሰብ ብለህ ዘመናዊ ትምህርትን ልስጥ ብለህ ይቅርና በርካታ ቦታ እኮ የአብነት ተማሪዎች የቤተ ክርስቲያን አካባቢ ደጄ ሰላም መቃብር ቤት የሚማሩ ህጻናትን እኮ በድሮን ጨፍጭፏቸዋል ነው የምልህ፣ በሞርተር ጨፍጭፏቸዋል እኮ ነው የምልህ፣ በቢኤም ጨፍጭፏቸዋል እኮ ነው እያልኩ ያለው ህጻናት እንኳን አይደለም ሰብሰብ ብለህ 50-60 ሆነ ቀርቶ እኮ ስርዓቱ እኮ በድሮን እየጨፈጨፈ ነው። ስጋት አለ መለኩ አንዱ እሱን ነው። በእኛ በኩልማ ሁሉንም ማድረግ እንችል ነበር፣ ስጋቱ ግን በጣም ከፍተኛ ነው። ይህን አድርገን ለመቀጠል ተሰባስቦ እንኳን ማስተማር በምንችልበት ደረጃ ላይ አይደለም ያለ ነው። በእኛ በኩልማ እኮ ነገርኩ፣ ዋናውና መሰረታዊ ጉዳይ የአማራ ፋኖ የሚታገልበት የትምህርት ጉዳይ ነው፣ የትምህርት ኢሹ ነው እያሉ ግን አንድ ጋር ተሰብስበን በርካታ ቦታ ላይ ይሄ ጥቃት ስለደረሰብን እሱ ነገር ማህበረሰቡ ተገንዝቧል። አሁን አገር ሰላም ይሁን እኛ ከጭቆና ከስጋት ከሲቃይ ከኦሮሞማ አገዛዝ ነጻ ስንወጣ ትምህርትን እንደርስበታለን የሚል በማህበረሰቡ ዘንድ ስምምነት አለ። ነገር ግን ይሄ እናንተ ያልከውን አይደለም ሌላውን የአብነት ትምህርት ቤትን እያዘጋ ነው ያለው በአሁኑ ሰዓት ስርዓቱ ስጋት ስላለው ማለት ብዙ አባቶች ብዙ የአብነት መምህራን ተፈጅተዋል፣ ብዙ መነኮሳት ተገድለዋል መነኮሳት። ስለዚህ ሃይማኖታዊ ስርዓትን እንኳን በአግባቡ ለመከወን የተቸገርንበት ሁኔታ ነው ያለው። ስለዚህ ይሄ ነገር አስቻይ ሁኔታ ይምጣ የምልህ እሱን ነው። በእርግጠኝነት መናገር የሚቻለው አሁን በክልሉ ካለው ከ96% በላይ የሚሆነው የክልሉን ቦታ ስለሸፈን ነው። ምናልባትም በቅርብ ጊዜ ይሄ ነገር ይፈታል ብለን ተስፋ እናደርጋለን። ከዛ ውጭ ግን አሁን ባለው ሁኔታ በማንኛውም መንገድ ተሰባስቦ የትምህርትን ሂደት ሊያስኬድ የሚችል ምንም አይነት አስቻይ ሁኔታ የለም እንደ አማራ ክልል። ይሄን ነው ማለት የምችል። ጥሩ። በመጨረሻ እንግዲህ ያው መከላከያ ሰራዊቱ የፋኖን ኃይል መቋቋም እየተሳነው እንደመጣ በተለይ በእግረኛ ውጊያ እየተነገረ ነው። ይህንን ተከትሎ የአየር ኃይሉን በስፋት ለመጠቀም ውሳኔ እንደወሰነ እየተሰማ ነው እና የድሮን ጥቃቶች፣ የጀት ጥቃቶች ሊቀጥሉ ይችላሉ። ይሄ በፋኖ ትግል ላይ የሚያመጣው አሉታዊ ተጽዕኖ ይኖራል? ይህን ጉዳይ እንዴት ነው የገመገማችሁት? ዛሬ ሳይሆን እሱ ቀደም ሲል መረጃው አለን። ይሄ ሊሆን እንደሚችል እናውቃለን። በፋኖ እንቅስቃሴ ላይ ግን አንዳችን ጉዳት የለም። ከዚህ በፊትም ስላይ ነው ማለት ድሮን ያምጣ ጀት ያምጣ ኮማንዶ ያምጣ ለእኛ ጉዳያችን አይደለም። ምክንያቱም አሁን ይሄ ፋኖ የሚባለው አካል ከዚህ በፊት በተደጋጋሚ እንደምንለው የሆነ የእድሜ ክልል ብቻ ነው። የአማራ ህዝብን ጨርሶ ፈጅቶ መጨረስ አይቻልም። ባለፈው እኮ አንድ አመት ውስጥ በርካታ ጓዶቻችንን፣ ወንድሞቻችንን፣ ጀግኖቻችንን አጥተናል። አንድ ጀግና ሲሰዋ ግን መቶ ተተክቶ ነው የሚያድረው በአማራ ክልል። እሱ ነው እየሆነ ያለው። አንዱ ወንድሙን ሲያጣ በአካባቢው ሁሉም አጉርፎ ሆ ብሎ ነው የሚወጣው።
ማህበረሰቡ የሆነ ቀበሌ ይወጣ የነበረው ዛሬ አንድ ሰው ሲሰዋ ሁሉ ማህበረሰብ በጥሩምባ ተነቃንቆ የሚወጣበት ደረጃ ላይ ደርሰናል። ዛሬ በጥሩምባ ነው ፋሲል፣ በጥሩምባ ተቀስቅሶ በድር ተቀስቅሶ ሆ ብሎ ግማሹ ስንቅ ይዞ እንጀራ ይዞ እጎ ይዞ የሚበላ የሚጠጣ እንክብካቤ አግላይ ሆኖ ነው እየሄደ ያለው የአማራ ህዝብ አሁን ዛሬ። እንደውም ጥሩ ነው በጣም እንደውም ትግሉን ያቀለዋል። እሱ እንደሚለው የድሮን እና መሰል ከባድ እንስትኖችን ቢጠቀም አንድ ሲገል መቶ እና ከዚያ በላይ ሰው ተክተን ስለምናደርግ በእኛ በኩል የሚያመጣው ነገር የለም። በግለሰብ ደረጃ ወንድሞች ልናጣ እንችላለን፣ ግን ትግሉን የበለጠ የሚያፋፍም እና ከሊቅ እስከ ደቂቅ የአማራን ህዝብ ሆ ብሎ ስለሚያስወጣው በእኛ በኩል ምንም አይነት ሲግኒፊካንስ የሆነ ቼንጅ እንደማያመጣ በጣም እርግጠኛ ሆኜ መናገር እችላለሁ። ፋሲ በጣም ነው የማመሰግነው። ዶክተር አብደላ እንድሪስ የአማራ ፋኖ በሸዋ እዝ የህዝብ ግንኙነት ኃላፊ፣ እንግዲህ ሌላም ጊዜ ለዚሁ ጥያቄው ሲኖርኝ አገኘሃለሁ። አመሰግናለሁ ወንድሜ። እኔም አመሰግናለሁ። ሰላሙ ነው ፋሲ።